nazywanego. Dobrze. سلام بلو መስጠታል ሲናችሁ ሰላም ነው ሲናችሁ ወያኔ መልሰኛን አልቻልኩም እያለ ነው። መልሰኛን አልቻልኳቸውም። በደንብ አርጋችሁ ጠላትን ድባቅ የመታሰር እንድትሰሩ የተጀመረው ድል እንዲቀጥል ሳናሸንፍ ወደ ኋላ የሚባል ነገር ነው። እና በእናንተ ጀግንነት ኢትዮጵያ ኮርታለች። አንላቀቅም። የደፈሩንን ድባቅ መተን ኢትዮጵያን እንዳትደፈር አድርገን እኛ ደግሞ አንድ ሆነን አሸናፊ ሆነን ሁለተኛ ልጆቻችን የማይደፈሩባት ሀገር እንፈጥራለን። እናንተ የምፈልገው ነገር አንደኛ እንደወንድም ማለት እንደዚህ ነው። አብሮ ይሞት ሰው እንደዚህ ነው።
እናሸንፋለን። አሁን ጣት የተወተነ ነው፣ ቀጥለንም በትናለን። ምን ይዛቸው ቦታዎች አሉ። ጣላትን ድባቅ እስኪመታ ድረስ ረፍት የለም። ኢትዮጵያ ባንዲራዋ እስኪተከል ድረስ አብረን ነው።